ትዝታ ዘአራዳ ከአምስቱ ዓመት የኢጣሊያ ወረራ በኋላ ኢትዮጵያ እንደ ገና ነጻነቷን መልሳ የተቀዳጀችበት የድል በዓል መያዝያ 27 ቀን 1933 በየዓመቱ ይከበራል ይሁንና ግን በቀደመው የደርግ ዘመን ሚያዝያ 27 ቀን እኮ ንጉሡ አዲስ አበባ የገቡበት ነው እንጂ ድሉ የተበሰረው መጋቢት 28 ቀን ነው ተብሎ መጋቢት 28 የአርበኞች የድል በዓል እየተባለ ለአንድ አስራ ምናምን ዓመታት ሲከበር ነበር ይሁንና ግን ደርግ ዘመነ መንግስቱን ካበቃበት ከ983 ግንቦት 20 በኋላ መጋቢት 28 ቀን 933 የአርበኞች ጦር አዲስ አበባ ቢገባም ቤተ መንግሥቱ የተያዘው በእንግሊዞች ነው እውነተኛ የኢትዮጵያ መንግስት በቦታው የተመለሰው ሚያዝያ 27 ቀን ንጉሠ ነገሥቱ ከአርበኞቻቸው ጋር አዲስ አበባ ሲገቡ ነው የሚለው ሐሳብ ሚዛን ደፋና የአርበኞቻችን የድል በዓል ድሮ ወደ ነበረበት ወደ ሚያዝያ 27 ቀን ተመልሶ እየተከበረ ይገኛል ይሁንም ሆነና ግን የ933 ዓመቱ መጋቢት 28 ቀን ምንድን ነበር የሆነው የዛሬ ትዝታ ጉዳያችን ይሆናል ለዚህ ዝግጅት ዋቢ ጽሑፎች ባለቤቶች በሙሉ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበር የተያዘ ለምስጋና እናቀርባለን መጋቢት 28 የአርበኞች የድል በዓል እየተባለ ሲከበር ይህም የተስፋያ ገብሬ ዜማ ተደርሶ የተደመጠው በዚሁ ሳቢያ ነበር እንግሊዞች የኢትዮጵያን አርበኞች ለመርዳት ጉድ ጉድ ማለት የጀመሩት በምሥራቅ አፍሪካ የነበሯቸው ቅኝ ግዛቶቻቸው በኢጣሊያኖች ከተያዙባቸው በኋላ እነኛን ቅኝ ግዛቶቻቸውን ለማስለቀቅ ነው ይላል ጳውሎስ ኞኞ የኢትዮጵያና የኢጣሊያ ጦርነት መጽሐፉ ላይ ኢጣሊያ በእንግሊዞች ላይ የጦር አዋጅ ከማወጁ በፊት ግን ከእንግሊዝ መንግሥት እርዳታ ለመጠየቅና መሣሪያ ተቀብሎ በአርበኝነት ለመሰማራት ኬንያ ሄደው የነበሩ ኢትዮጵያውያን እየተያዙ ታስረዋል በምርኮኝነትም በግዴታ በኬንያ ውስጥ መንገዶችን እንዲሠሩ ተደርገዋል ኢጣሊያ ጦር ባወጀ ጊዜ ግን እነኛን መንገድ ሰሪ አድርገዋቸው የነበሩትን ኢትዮጵያውያን እንዲዋጉ ፈቀዱ ንጉሡም ከካርቱም በተነሱበት ጊዜ በብዙ ጭቅጭቅና ልመና ለኢትዮጵያ ጦር የተሰጡት እንግሊዛውያን አንድ መቶ ወታደሮች ብቻ ነበሩ እንግሊዞች ቅኝ ግዛቶቻቸውን ለማስለቀቅ ከደቡብ አፍሪካና ከናይጄሪያ የመጧቸው ወታደሮች በኬንያና በእንግሊዝ ሱማሌ በኢጣሊያኖች የተያዙትን ግዛቶቻቸውን ካስለቀቁ በኋላ ኃይላቸውን ከኢትዮጵያ አርበኞች ጋር እያጠናከሩ ወደ ኢትዮጵያ ገቡ እንግሊዞች ወደ ኢትዮጵያም ሲገቡ ኢትዮጵያን ግዛቶቻቸው ጋር ለመደባለቅ ነበር እንጂ ኢትዮጵያ ነጻ መንግሥት እንድትሆን ወይም ንጉሡም በዙፋናቸው ለመመለስ አልነበረም ይህንንም እንግሊዞቹ ራሳቸው በግልጽ ተከራክረውበታል ለምሳሌ በ933 ዓ ም ከኢጣሊያ በኋላ የመጀመሪያዎቹ ሰባት ሚኒስትሮች ሲሾሙ የኢትዮጵያ መንግሥት የመሾም ሥልጣን የለውም ብለው ከፍተኛ ተቃውሞ አድርገዋል በመጨረሻ ከሰር ዊንስተን ቸርችል ጋር በልመና ከውስጥ ደግሞ አርበኛው በያዘው ግዴታ መሠረት እርቅ ወርዶ ያለው አገር በሙሉ በጦር ማሳረፊያ ስም ለእንግሊዞች ተሰጠ ይህም ስፍራ በኋላ ከብዙ ክርክርና ድካም በኋላ ነበር ወደ ኢትዮጵያዊነቱ የተመለሰው እንግሊዞች እኛ የመሣሪያ እርዳታ እንሰጣለን እናንተ ተዋጉ ብለው ለአርበኛው መልእክት በላኩ ጊዜ ትጃዝማች መንገሻ ጀንበሬ ለጀነራል ፕላት በጻፉት ደብዳቤ ለፊት አውራሪ የታፈሰ ዘለቀ የጻፉትንና በምተማ በኩልም የላኩልኝ ደብዳቤ ደርሶኝ ተመልክቼው በጣም ተደስቻለሁ አሁንም ብዙ ሰዎችና የጭነት ከብቶች ልክ ያለውና ጠመንጃ ጥይትና በየአይነቱ የጦር መሳሪያ ላኩልኝ በመጨረሻው ጊዜም የእንግሊዝ መንግሥት እርዳታ በመላኩ እኛም የኢትዮጵያ ጦረኞች ጠላታችን ጣሊያ የምትሄድበትን መንገድ ልናሳያት ነው እስካሁንም ቢሆን እሱ ያለችው በአንዳንድ ቦታ በጥቃቅን መደበቂያ ውስጥ ተወሽቃ ነው አምስት ቀላል መድፍና አንድ መቶ መትረየስ ቢኖረን ጠላትን ፈጽሞ በአገራችን ውስጥ አናስቀምጥም ነበር ይህን ያልኩበት ምክንያት ከጠላቶቻችን በማድረክናቸው ናቸው በለበንና በምንሽር ብቻ ያውም ጥይት እየቈጠብን እየተኮስን ጠላታችንን ከአገራችን ማባረር አልቻልንም ባለን መሳሪያም ጠላታችንን አድክመናታል የአገሪቱን ሩብ እንኳን መግዛት አልሆነላትም ዳግመኛ ከምተማ በላያና ጎጃም ለሚያልፈው ሁሉ በሩ ኔ ስለሆንኩ የኔም ፊርማ የያዘ ሰው ካልሆነ በስተቀር መሳሪያ አትስጡ ምክንያቱም ኢጣሊያኖች አስመስለው ሊወስዱ ይችላሉ ሦስተኛ ነገር በበላያም ሆነ በየኮረብታዎቹ ያሉት የኔ ሰዎች ጠንካሮች በመሆናቸው ኢጣሊያ ኢትዮጵያ ከገባበት ጊዜ ጀምሮ ሰዎቼን አልፎ ሊሄድ አልቻልም ስለዚህ ከእናንተ በኩል መልእክተኛ ይምጣና በላያ ውስጥ አውሮፕላን ማሳረፊያ ይፈልግ በማለት መሳሪያ ካገኙ ሌላ እርዳታ እንደማይፈልጉ ገልጸው ጽፈዋል ደጃዝማች መንገሻ ጀንበሬ እንግሊዞች ኬንያና እንግሊዝ ሱማሌ ውስጥ ለአገራቸው እንዳይዋጓ ስሮ ያስቀመጧቸውን ኢትዮጵያውያን መሳሪያ በማስታጠቅ በእንግሊዝ ጦር አዝማቾች ስር ወደ ኢትዮጵያ እንዲዘምቱ አደረጉ ስሙና ስብከቱ ወደ ኢትዮጵያ ይባል እንጂ ኢትዮጵያውያኑ እንዲዋጉ በቅድሚያ የታዘዙት ኢጣሊያኖች የያዟቸውን የእንግሊዝ ቅኝ ግዛት አገሮችን ማስለቀቅ ነበር ሁሉም ሆኖ ሁሉን አልፈው ኢትዮጵያ ውስጥ ገቡ መጋቢት 8 ቀን 933 ዓ ም የኢትዮጵያ ነጻ ውጪ ሠራዊት ጅጅጋ ገብቶ ከተማዋን ተቈጣጠረ ኦጋዴን ውስጥ የነበሩ ኢጣሊያኖች በሙሉ ተሰብስበው ጅጅጋ ላይ ሰፍረው ነበርና የኢትዮጵያ ጦር አጥቅቶ ጅጅጋ በደረሰ ጊዜ የኢጣሊያ ጦር ጅጅጋ ለቆ ካራማራ ላይ መሸገ በካራማራ መተላለፊያ በር ላይ ከባድ ውጊያ ከተደረገ በኋላ መጋቢት 12 ሁለት ቀን የኢጣሊያ ጦር ካራመራ ለቆ በመሸሹ ካራመራ በኢትዮጵያ ጦር ተያዘ መጋቢት 16 ስድስት ቀን የኢትዮጵያ ነጻ ውጪ ጦር ሐረር ከተማ ገባ የሐረር ከተማ ሕዝብም ታላቅ የደስታ አቀባበል አደረገለት ከጦሩም ለአገር ጥበቃ የሚቀረው ቀርቶ ሌላው የኢጣሊያን ጦር በመከታተል ወደ ድሬዷ ተጓዘ የኢጣሊያ ጦር ደንገጎ ተራራን ካለፈ በኋላ መንገዱን ሰባብሮት ስለነበረ ጦሩ ከዚያ ሲደርስ መንገዱን ለመጥረግ ቆመ መንገዱን ሰርቶ ጨርሶም መጋቢት 20 ቀን ዓ ም ድሬዶ ገባ። የኢጣሊያ ጦር ሽሽቱን ቀጥሎ የዋሾንዝን ከተሻገረ በኋላ ለባቡርና ለመኪና መሻገሪያት ተሰርተው የነበሩትን ድልድዮች በፈንጂ አፈራርሶ ነበር ለመጨረሻ ውጊያ አዋሽ ማዶ መሽጎ የሰፈረው የኢትዮጵያ ጦር አዋሽ ወንዝን ለመሻገር ድልድይ መሥራቱን ተያያዘው ድልድይ እየሠራ መሆኑን በአሻጋሪ መሽጎ የተቀመጠው የኢጣሊያ ጦር ባየ ጊዜ ምሽጉን እየጣለ ሸሸ አባራሪው ጦርም በሠራው አዲስ ድልድይ ተሻግሮ አዋሽ ከተማ ገባ የኢጣሊያ ጦር ወደ አዳማ እንደ ሸሸ ስለተነገረውም ወደ አዳማ ገሰገሰ የኢትዮጵያ ጦር አዳማ ሲገባም ሕዝቡ ታላቅ አቀባበል አድርጎለት የኢጣሊያ ጦር ወደ ሞጆ ማለፉን ነገረው የኢትዮጵያ ጦር የኢጣሊያን ጦር በመከታተል ወደ ሞጆ ተጓዘ እንደ ኤሮፓ አቈጣጠር ማርች 22 ቀን 941 ዓ ም የወጣው ዴይሊ ቴሌግራፍ ጋዜጣ ሲጽፍ የኢጣሊያ ሰዎች የፈረንሳይ ግዛት ወደ ወደ ጅቡቲ በመሸሽ ላይ ናቸው ምክንያቱም በአዲስ አበባ አካባቢ ከ 100 እስከ 15 ሺህ የሚሆኑ የኢትዮጵያ አርበኞች በመጠናከራቸው ማታ ከአዲስ አበባ ከተማ ውጪ በመኪና መሄድ አይቻልም ቀንም ቢሆን በአጃቢ ነው ከከተማው የሚወጣው ብሏል ቤርክ ባይ ደግሞ ማንኛውም ኢጣሊያዊ ሳምንት ሙሉ ከዋናው ከተማ ውጭ ባለው መንገድ መጓዝ አይችልም ነበር በከተማ ዳርቻ ያሉ መንደሮች ሁሉ በአርበኞች ወይም በሽፍቶች ተይዘዋል ማምቤሪኒ በአዲስ አበባ ከተማ ስለሚሆነው መተራረድ ፈርቷል ከሳምንት በፊት እንደደረሰን በአዲስ አበባ ዙሪያ 35 ምሽግ ተሰርተዋል ከነኚህም ሌላ ሰባት የተለያዩ ምሽጎች ተሰርተዋል ምሽጎቹ ሁሉ እሸዋማ በሆነ የሽቦ አጥር ተገናኝተዋል አፕሪል አራት በእኛ መጋቢት ስድስት መሆኑ ነው አንድ መግለጫ ወጣ መግለጫው ኢትዮጵያውያን ጦርነት ሲያነሱ ለአስር ደቂቃ የሚቆይ ሳይረን ይነፋልና ሴቶችና ሕፃናት በተዘጋጀው የመሸሸጊያ ቦታ ሁሉ እንዲገቡ የሚል ነበር በአዲስ አበባ ከተማ ውስጥ በግንብ የተሠራው የመሸሸጊያ ቦታ ሁሉ በካርታ ተዘጋጅቶ በግልጽ ይታወቃል እንደ አልቤርጎ ኢምፔሪያሌ የመሳሰሉት ደግሞ ዙሪያ ክባቸውን በሸሃማ ሽቦ ታጥረዋል ብሏል በዘመኑ አዲስ አበባ ከተማ ውስጥ የነበረው ደቡብ አፍሪካዊው ኤሪክ ሮዚንታል እንደገለጸው አርበኞቹ አዲስ አበባ ሲገቡ በሰይፍ እንደሚያርዷቸውና ቤታቸውንም እንደሚያቃጥሉባቸው እያሰቡ ኢጣሊያኖች ፍጹም በሆነ ፍርሃት ተውጠዋል በየቦታው ምሽጎች ተሠርቶዋል ከተማዋ በሸዋማ ሽቦ ዙሪያዋን ታጥራለች የመንግሥት ሕንጻዎችና ጠቃሚ የሆኑ ድርጅቶች ሁሉ በሽቦ ታጥረዋል አንዳንድ መንገዶችም ሕዝብ እንዳይተላለፍባቸው ተዘግተዋል ብሎ ጽፏል እንዲህ ሆኖ እያለ በምሥራቅ የመጣው የኢትዮጵያ ጦር እየገፋ አዲስ አበባ አካባቢ ደረሰ በጀኔራል ሮል የሚመራው ጦር በማግስቱ አዲስ አበባ ለመግባት አስቦ አቃቂ ላይ ሰፈር አደረገ አቃቂ ላይ ሰፈር አድርጎ ያደረው ጦር ከአቃቂ ተነስቶ ወደ አዲስ አበባ ከተማ ተንቀሳቀሰ ጦሩ ወደ አዲስ አበባ በሚያመራበትን መንገድ ግራና ቀኝ በአዲስ አበባ የነበሩ የኢጣሊያ ምርጥ ወታደሮች በሰልፍ ቆመው ለጦሩ ሰላምታ በመስጠት የሰላም አቀባበል አደረጉ የኢጣሊያ ባለሞተር ብስክሌተኞች በሞተር ብስክሌቶቻቸው ሆነው ጦሩን እየመሩ አዲስ አበባ አገቡት መጋቢት 28 ቀን 1933 ዓ ም ብርጋዴ ጀነራል ሞገስ በየነ በጊዜና ፖሊስ መጽሐፋቸው ትዝታቸውን እንዲህ ያስፍረዋል በአሽስት አገራችንን ኮረረና መላው ኢትዮጵያዊ የነጻነት ያለህ ማለትን ከጀመረ አራት ዓመት ካስሮ ሆኗል በያለበት ሲደነፋ የነበረውና የብዙ ኢትዮጵያውያንን ንጹህ ደም በከንቱ ያፈሰሰው የፋሽስት ኃይል ቅስሙ ተሰብሮ ሲያቀረቅር ነጻነቱን በማጣቱ በገዛ ሀገሩ ባይተዋር የሆነው በጠቅላላው መብቱን በመነፈጉ አዝኖና ተጐሳቅሎ የነበረው ኢትዮጵያዊ ግን የአገሬ ኢትዮጵያ ሕዝብ ሆይ አይዞ ነጻነትን እዤ መጥቻለሁና በያለበት በጠላት ላይ እጅህን አንሳ በሚለው በግርማዊ ቀዳማዊ ኃይለ ሥላሴ ንጉሣዊ መሪ ቃል መንፈሱ ተነሳስቶ ሰውነቱ ፈክቶና ተደስቶ ይታያል በዚያው ሰሞን የካቲት 23 933 ዓ ም በነጻነታችን ጊዜ የአድዋ ድል በዓል የሚከበርበት ዕለት ነበረ የጊዜው ሁኔታ ባይፈቅድና ፈቅድና የነጻነት በዓልን ለማክበር ባይቻልም የቅዱስ ጎርጊስን በዓል ለማክበር ሕዝቡ በአቅራቢያው በሚገኘው ቤተ ክርስቲያን የሚሄድ እንደመሆኑ እኛም ነዋሪነታችን በአዲስ አበባ ከተማ ሰፈራችን በኮልሶን መንገድ ከቀድሞ ቄራ በላይ ሰረገላ ሳቢ ሰፈር ስለ ነበረ አጥቢያችን የሆነውን የአራዳውን የቅዱስ ጎርጊስ ቤተ ክርስቲያን ተሳልመን አቶ አስፋው ደስታ ከተባሉት አዛውንት ጎረቤታችን ቤት እንዳለን የአቶ አስፋው ባለቤት እመታጸደ ቤተ ክርስቲያን በነበሩበት ጊዜ ከሰዋኪዎቹ መምህራን በሰሙት የስብከት ንግግር በመደነቅ እንዲህ ሲሉ ዛሬ በቤተ ክርስቲያኑ ይሰብኩ ከነበሩት ብዙዎቹ ሰባኪዎች ውስጥ ዳባ ያገለደሙ! የብረት መቋሚያ ያዙና ሰፊ የሆነ የብረት ሰንሰለት ባንገታቸው ያነገቱ ካሁን በፊት ያላዩኋቸው አንድ ባህታዊ ብዙ ህዝብ በተሰበሰበበት ቦታ አይዟችሁ ጃን ሆይ ነጻነታችንን ይዘው መጥተው ኦሜድላ ላይ ሰንደቅ ዓላማችንን ተክለዋል ከጥቂቀም በኋላ ጎጃም ይደርሳሉ ወር በማይሞላ ጊዜ ደግሞ አዲስ አበባ ይገባሉ እግዚአብሔር ድሉ እንዲያጎናጽፋቸው ጸልዩ እግዚኦ በሉ ሲሉ ተናገሩ ንግግሩን ያዳምጥ የነበረው ህዝብም በሌላው ጊዜ ይህን የመሰለ ስብከ ሲሰማ የጥላትን ሰላዮች በመፍራት ሸሽቶ የሄድ የነበረው ዛሬ ግን መጽሞን አዳምጦ መላውንም እግዜታውንም ፈጽመን ተለያየን እውነትም እግዚአብሔር ፊቱን ሊመልስልን ይሆን ሲሉ ያዩትንና የሰሙትን ሁኔታ ገለጹልን ይሉና ጀርናል ሞገስ ትዝታቸውን ወረድ ብሎ ደግሞ እንዲያወጉናል ዕለቱ ቅዳሜ ቀኑ መጋቢት 27933 ዓ.ም ምረት ከቀኑ በግምት ሰባት ተኩል ይሆናል በአዲስ አበባ ከተማ በተለይም ከምድር ባቡር ጣቢያ ጀምሮ በቸርችል ጎዳና በቴጌ ጣይቱ መንገድ በግርማዊት የቴጌና በኪንግ ጆርጅ ጎዳና እስከ ገነተ ልዑል ቤተ መንግሥት ዛሬ አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ሲሆነው ባለው አካባቢ ከፍ ያለ የሕዝብ ውካታና የሴቶች የልልታ ድምፅ ይሰማል እኩል ሰዓት በኋላ የልልታው ድምፅ ከስፍራ ወደ ስፍራ እየተላለፈና እያስተጋባ ከተማውን በሙሉ አዳርሶታል በተጨማሪም ከላይ በተባሉት ጎዳናዎች የብዙ ተሽከርካሪ መኪናዎች የሞተር ድምፅ ያጉረመርማል የመኪናው የሞተር ድምፅ ፋሽስቶች ለከተማው ነዋሪ ሕዝብ ኃይላቸውን ለማሳየትና ድል መሆናቸው እንዳይታወቅባቸው ሀፍረታቸውን ለመሸፈን ሲሉ በየጊዜው እንደሚያደርጉት ሁሉ ለፕሮፓጋንዳ በከተማ ውስጥ የሚያዘዋውሯቸው ተሽከርካሪዎች ናቸው የማለት ግምት ቢያጥርብንም ተሰምቶ ማይታወቀው የህዝቡ ውካታና የሴቶች የሌልታ ድምፅ አዲስ ነገር ስለሆነብን ምክንያቱን ለማወቅ ወደ አካባቢ ሄድን እንዳልነውም ሁኔታው ሁሉ የተለዋወጠ ሆኖ አገኘ ነው ይውም ካሁን በፊት ያላየናቸው ፋሽስቶች ያልሆኑ ካኪ ሸሚዝና ቁምጣ ሱሬ የለበሱ ዝርግ ወታደር የበረሃ ባርኔጣ ያደረጉና ሙሉ የወታደር ትጥቅ የታጠቁ የነጭና የጥቁር የጃምቦ ወታደሮች መኮንኖቹ በግልጽ ጅፕ መኪና ሲሆኑ ሌሎቹ በብረት ለበስ መኪና በኦቶ በካሚዮን ተሳፍረው በተባሉት መንገዶች ወደ ገነተ ልውል ቤተ መንግሥት ያመራሉ የኢጣልያኖች የመኪና ነዳድ በቀኝ መስመር ነው እነዚህ ግን ግራ መንገዳቸውን ይዘው ስለሚነዱ ይህም ለተመልካቹ ሕዝብ አዲስ ነገር ሆኖበት ነበር በከተማውም መንገዶች አንድ የኢጣሊያ ፖሊስ ፖሊሲያ ኮሎኒያሌና አንድ የኢጣሊያ ወታደር ሁለቱ ተቀናይተው ጸጥታውን ለመቆጣጠር ጠመንጃ አንግተው ከሚዘዋወሩ በስተቀር ሌላ ሲቪልም ሆነ ወታደር ነጭ ኢጣሊያዊ አይታይም እነዚህም ሁለቱ ጸጥታ አስከባሪዎች እኛን ኢትዮጵያውያንን ሲያው ሀፍረት በተመላበት ስሜት ይገላምጡናል ምክንያቱም ለካ አዲስ የመጡት ወታደሮች የነጻነት ዋዜማ አብሳሪ መሆናቸውን የተረዳው ኢትዮጵያዊ ሁሉ ነጻነትን የምንቀዳጅበት ጊዜ ተቃረበልን በሚል ስሜት ደስታውን ሲገልጽ በማየታቸው ስለተናደዱና ሀፍረትም ስለተሰማቸው ኖሯል በተለይም ግርማዊ ጃንሆይ ጎጃም ጠቅላይ ግዛት መድረሳቸውና ከጥቂቀም በኋላም ከመናገሻ ከተማቸው አዲስ አበባ ገብተው የነጻነት ባዓላችን የሚከበር መሆኑን በግልጽ ስለተነገረ በዚህ ዕለትና ሰሞኑን በከተማ ውስጥ የነበረው ደስታ እስከዚህ ነው ብሎ ለመግለጽ አስቸጋሪ ስለሆነ የነበረ ያስታውሰው ያልነበረም ይገምተው ማለቱ ብቻ ይበቃል ይላሉ ብርጋዴር ጀርናል ሞገስ በየነ